አጠገባችሁ ያለውን ሰው እንኳን ደስ አለ በሉት ንገሩት እግዚአብሔር ያመቻችልሃል በሉት እግዚአብሔር ኑሮህን ያመቻቸዋል ፋይናንስህን ያመቻቸዋል ትምህርትህን ያመቻቸዋል መኖሪያ ቤትህን ያመቻቸዋል አሚበራተ አራት ሰው እንደዚህ ግጭ በሉትና እንደዚህ ንካብ እንደዚህ ያስነኩትና አስነኩት እግዚአብሔር ያመቻችልሃል በሉት እግዚአብሔር መኖሪያን አራት ሰው አላራት ሰው እግዚአብሔር መኖሪያን ፋይናንስን ተመርተ አገልግሎትን ህይወትን ቤትን እግዚአብሔር ያመቻቸዋል የቆረቆረ ነገር ይወገዳል እንቅፋት ይነሳል የቆረቆራችሁ ይወገዳል አሜን ያስለቀሳችሁ ይወገዳል አሜን መንገድ የዘጋባችሁ ይወገዳል አሜን ያስለቀሳችሁ ይወገዳል እንቅልፍ የነሳችሁ ይወገዳል እግዚአብሔር ምን ያረጋል እንደውም አንድ ነገር ነግራችኋለሁ ይሄው እነቴ ነው ምነግራችሁ ከዚህ በኋላ የሚጠይቋችሁ ሰዎች መልሱን ይዘው ነው የሚጠይቋችሁ መልሱን ይዘው ይጠይቋችኋል እያወቁ ነው የሚጠይቋችሁ አሚን የሚል ሰው ካለ ይሆንለታል በፈርዖን ቤት ለሙሴ እንደተመቻቸ ለአንተ ይመቻችልሃል ይመቻችልሃል ለኤልያስ ሰማይ በተዘጋበት ዘመን እንደተመቻቸለት ይመቻችልሃል የምትለብሰው ይመቻችልሃል የምትበላው ይመቻችልሃል የምትሰራው ይመቻችልሃል ይሄንን የሚያመቻቸው እግዚአብሔር ነው አሜን ባል እግዚአብሔር ያመቻችልሃል ከዚህ በኋላ የለቅሶ ዘመን አትኖርም የሐዘን ዘመን አትኖርም የመንከራተት ዘመን አትኖርም እግዚአብሔር ያመቻችልሃል ልንገራችሁ እግዚአብሔር ለእስራኤል ሰዎች የሰማይ መስኮት እንኳን ቢከፈት ኤአይ ሆነም እንዳላለ ያውታደር ነገ በዚህ ሰዓት አንድ መስፈሪያ መልካም ዱቄት በዚህ ነው ያልስቅል ይሸጣል እንደተባለ እንዴት ይሆናል ተብሎ በተባለበት በዛ ጊዜ እግዚአብሔር እህልና ውሃን እንዳስጣለላቸው እዩ ጌታም እግዚአብሔር ያመቻችላቸዋል ይሄ የዚህ ወር ትንቢታችሁ ነው ሪሲቭ ኢት እግዚአብሔር ያመቻችላቸዋል በኢየሱስም አትበደሩ በኢየሱስም አትጨነቁ በኢየሱስም አትበደሩ በኢየሱስም የናንተ የሆነ ነገር አይወሰድም የናንተ የሆነ ነገር አይወሰድም ባለዳን ብረታችሁን አይወስደውም እግዚአብሔር ያመቻችላችኋል የሥራ ቦታ ምትሰሩበት ቦታ ምትፈልጉ ሰዎች የምትሰሩበት ቦታ ምትፈልጉ ሰዎች እናንተ ምትከራዩት ቦታ ነው እየፈለጋችሁ ያላችሁት እግዚአብሔር የራሳችሁን ቦታ ያመቻችላችኋል ፊት ለፊት የሆነ ቦታ ያመቻችላችኋል ፊት ለፊት የሆነ ቦታ ይሰጣችኋል ህግ ስለናንተ ይገለበጣል ህግ ስለናንተ ይቀየራል ኢየሱስ ጌታን ኢየሱስ ጌታን ያለቀ ነገር አለ እግዚአብሔር ያመቻቸዋል እኔ ለምን እንደሆነ አላቅም ይሄ ቃል በልቤ አለ በውስጤ አለ ተጥላል እግዚአብሔር ያመቻቸዋል ያንን ሰው ከተጣለበት ለማንሳት ካህኑ ቢያልፈው ሌዋዊው ቢያልፈው እግዚአብሔር ግን የማያቀውን ሳምራዊ አምጥቶ እንታነሳው ልክ እንደዛ ይሄው እግዚአብሔር ምስክር እዚህ ውስጥ ያላችሁ ተማሪዎች ወላጆቻችሁ መከፈል የማይችሉ እግዚአብሔር እንደዚህ ይላችኋል የትምርት ቤታችሁን ክፍያ እኔ አመቻቸዋለሁ የተጀመረ ትምርት አይቋረጥም የተጀመረ ቢዝነስ አይቋረጥም ይሄው እግዚአብሔር ምስክር አማርኛ የማይናገሩ ሲዳምኛ የማይናገሩ ወላይትኛ የማይናገሩ ኦሮምኛ የማይናገሩ የማታቋቸው ሰዎችን እግዚአብሔር መንገዳችሁ ላይ ያመጣል ያመቻችላችኋል በኢየሱስም ጥሶ መውጣት ይሆንላችኋል እግዚአብሔር ስለናንተ ከዙፋኑ ይነሳል የከበባችሁ ይበተናል ዛሬ ያላችሁበት ጥያቄ ታሪክ ይሆናል ዛሬ ያላችሁበት ችግር ተረት ይሆናል ዛሬ ያላችሁበት ውስንነት ተረት ይሆናል ቻቻላ ፋቲካ ጂና ማትሬ ለፈደገ ጀነመትሮ የውጩ በር ይመቻቻ የሥራ በር ይመቻቻ ያገልግሎት በር ይመቻቻ ቢዝነሳቹ ይመቻቻ ለያቱና ማትራ ለቫንታ ዘለፈደገ ጀነመትሮ ለፎንቶ ሪጋ ጂና ማትራ ለፋ ከፊት ለፊት እሄዳለሁ ከፍ ያለውን ደሞ ዝቅ አደርጋለሁ ተራራውን ደልዳላ ሜዳ አደርጋለሁ የብረቱና ስቆርጣለሁ እግዚአብሔር እንደዚህ ይላል ከፊት ለፊት እሄዳለሁ ከፊት ለፊት እወጣለሁ ከፍ ያለው ነገር ዝቅ ይልልሃል ጸልይ ጸልይ ያቱ ጋቺና ማትራለ ፈንቴ ጸልይ በልሳኖች ጸልይ ሶፕሮፎቶ ኦቶጎቺና ማትራለ ፈንታ
ሊጋቺነ ማትረለፈንቴ ይከፈታል ባልና ጸልይ ይመቻቻል ባልና ጸልይ ፕሮፌሰር ይቻቹነ ማትረለፈንታ ለጋቻነ ማትረለፈደገቸነ ሜትሮ ለፋዳጋቻነ ማትረለፈዘጎቾ ይጃኒ ማትሪ ለማትሪ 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 ሪሲቭ ኢት የእግዚአብሔር ጉብኝት የእግዚአብሔር ጉብኝት አይሆንም የተባለ ሆነ አይቻልም የተባለ ተቻለ አይሳካም የተባለ ይሳካል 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 ይሆናል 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 ንፋስም አታይም ደመናም አታይም የሸለቆ ይሞላ የሸለቆ ይሞላ የሸለቆ ይሞላ ኢኮኖሚ ይሞላ ይሞላ ፋይናንስ ይሞላ ትምህርት ይሞላ ይሞላል በኢየሱስ ይሞላል በኢየሱስ ወጣ አባቴ መንፈስ መጣ የጌታ መንፈስ ኢላባላባላባጋጃና ማትራላባ ኢላባላባላባጋጃና ማትራላባላባ ኢላባጋጂና ማትራላባላባ መጣ የጌታ መንፈስ መጣ የክብር መንፈስ የኃይል መንፈስ የኃይል መንፈስ የኃይል መንፈስ እግዚአብሔር እንደዚህ ይላቸዋል እኔ አመቻቸዋለሁ እኔ አመቻቸዋለሁ እኔ አመቻቸዋለሁ እንዴት ሆናለሁ ወደቀይ ምን ይሆናል መጨረሻዬ ምንድነው ብላችሁ እንዳታስቡ እግዚአብሔር እንደዚህ ይላችኋል እኔ መኖርያችሁን አመቻቻለሁ ዛሬ የምነግር ትንቢት የ20 አመት ከ20 አመት በኋላ ከ25 አመት በኋላ በህይወታችሁም የሆነው ነገር ነምነግራችሁ ከ20 እና ከ25 አመት በኋላ በህይወታችሁም የሆነው አንዳንዶቻችሁ ከ10 አመት በኋላ የሚሆነው ነምነግራችሁ እግዚአብሔር እንደዚህ ይላችኋል እኔ መኖርያችሁን አመቻቻለሁ እኔ እኖርያችሁን አመቻቻለሁ እኔ ፋይናንሳችሁን አመቻቻለሁ እጆቻቸውን ከፍ ባደረጉ ወንዶችና ሴት ልጆችክ ላይ ከማንኛውም አይነት ስራት ነጻ የሚያወጣ ልጄ ክርስቶስ ኢየሱስ ደም እንዲሆን ጸልያለሁ እንዲሆን ጸልያለሁ ድካምን አንተ እንዳትሰራ መንፈስ እንዳይሰራ የሚከለክልን ማንኛውንም አይነት ድካም በልጅ በክርስቶስ ኢየሱስ ደም እንዲታጠብ ጸልያለሁ ቀኝ እጆቻችሁን በግንባራችሁ ላይ አርጉ አንዲት ሴት በጭንቀት የተሞላች ሴት አለ በከባድ ሁኔታ ተጨንቃለች ምትይዘው ምትጨብጠው ጠፍቷታል ግራ ገብቷታል ነፍሷ ተጨንቃለች በከባድ ተስፋ መቅረጥ ውስጥ ነው ያለችው መንፈስ ነው ያስጨንቃታል ያለፈውን 3 ወር በጣም ስትጨነቅ ነበር አሁን ደግሞ በታላቅ ጭንቀት ውስጥ ነው ያለችው ጭንቅላቷ ተወጥሮ ያለ በፍርሃት ተይዛለች ወይኔ ምን ልሆን ነው ትላለች መጨረሻዬ ምንድነው ትላለች ለሞት ነው መሰለኝ ትላለች ላብት ነው መሰለኝ ትላለች በዚህ ጉባኤ እንዳትቆም የሞት መንፈስ የፍርሃት መንፈስ ይወርቃል አሁን በኢየሱስ ስም ልቀቃትና ይሄ